ከአዲስ አበባ ሁሉም አካባቢዎች ተይዘው ወደ ማሰልጠኛ ከገቡት 1174 ወጣቶች ስለ ህገ መንግስትና ዲሞክራሲያዊ መብቶች የተሐድሶ ስልጠና ሲወስዱ ቆይተው ትላንት ወደ የመጡበት አካባቢ ተመልሰዋል። ከቆይታቸው በኋላ አስተያየታቸውን ለኢትዮጵያ ዜና አገልግሎት የሰጡ ወጣቶች በአዲስ አበባ ተከስቶ በነበረው ሁከትና ብጥብጥ ተሳትፋቸዋል በሚል ተይዘው ወደ ማሰልጠኛ መግባታቸውን ገልጸዋል። በቀጣይ ለሀገራቸው ሰላምና ደህንነት ከመንግስት ጎን በመሆን የድርሻቸውን ለመወጣት ቃል የገቡበት አጋጣሚ እንደተፈጠረ የተናገሩት ወጣቶቹ ያገኙትን ስልጠና ለሌሎችም ማካፈል እንደሚችሉ ተናግረዋል። ድንገት ሳታስበው ካለበት ቦታ ላይ እየሄድክ ወደ ስራ ተይዞ ይመጣል። በዚህ ጉዳይም ግን ምንም ማለት አይደለም፣ የገባ አይደል? አንድ ሰው አንድ መንግስት ማለት ነው የሆነ ነገር ሲወስድ ሀገርን ለማዳን ስለሆነ መስዋዕትነት መከፈሉ ደግሞ ግዴታ ነው። ለምን እየተባባሰ በሄደ ቁጥር ምን አይነት ነገር እንደሚፈጠር እንደነበረ ሀገራችን ላይ ማንም ሰው ይሄ ማንም መናገር የሚችለው ነው። አሁን ወደ ሀገራችን ወደ አዲስ አበባ ለመሄድ ነው እና ብዙ ትምህርቶች ስለ ህገ መንግስት ብዙ ነገር ተምረናል። አሁን ሄደን ደግሞ የተማረውን ለህብረተሰቡ ለማካፈል እኛም ደግሞ ከህግ ጎን ሆነን አብረን ለመስራት ነው። የተሰጣቸው የተሐድሶ ስልጠና ወሳኝና አስፈላጊ መሆኑን የተናገሩት ወጣቶቹ በግዴታ ሳይሆን በፍላጎት በሁሉም አካባቢ ለሚገኙ ወጣቶች መሰጠት እንዳለበትም አመልክተዋል። የአዲስ አበባም ሆነ የክፍለ ሀገር ወጣት መማር ያለበት በእንደዚህ አይነት ቦታ ሳይሆን በፈልገው ቢሆን ደግሞ የበለጠ ለሀገሪቱ እድገት ይኖራል። ሰው ሳይፈልግ መማር የለበትም። አሁን ለምሳሌ ትምህርት ማለት ይሰጣል እኮ ትምህርት እኮ መጨረሻና አይጠገብም። ያ ነገር ምንድነው? በፍላጎት ከሆነ ደግሞ አገሪቱን ለማሳደግ ወጣቱ እጁን ለማንሳት ዝግጁ ነው። የአዲስ አበባ ፖሊስ ኮሚሽን የፖሊስ አካዳሚ የሎጂስቲክ ኃላፊ ኮማንደር አዳና ቡሃይ በበኩላቸው ወጣቶቹ በአዲስ አበባ በነበረው ሁከትና ብጥብጥ ተሳትፈዋል በሚል ተጠርጥረው መያዛቸውን ጠቅሰዋል። ከተያዙ ጊዜ ጀምሮ መንግስት እርምጃ ከመውሰድና ወደ እስር ቤት ከማስገባት ይልቅ በጦር ላይ ወታደራዊ ማሰልጠኛ፣ በስነ ምግባርና ህገ መንግስታዊ ጉዳዮች ላይ ትኩረቱን ያደረገ ስልጠና መሰጠቱን አስረድተዋል። ስልጠናውን ከዛ ጀምሮ ነው ያው ከግንባታ ጋር ሲሰጥ የቆየው። የተሰጡ ስልጠናዎች የህገ መንግስት ትምህርት፣ የህገ በላይነት እና በሀገር ግንባታ የወጣቶች ሚና በሚል ነው። በአጠቃላይ ወደ 66 ሰዓት ተምረዋል እና በአጠቃላይ በዚህ በነበራቸው ቆይታ በጣም ደስተኞች ነበሩ። ልክ ሰልጣኝ እንደሚያያዙ አይነት አያያዝ ነው የተያዙት። ዘና ብለው ምንም አይነት መጨናነቅ ሳይኖር ነበር የቆዩት። በጦላ የተሐድሶ ስልጠና የወሰዱት ወጣቶች ወደ አካባቢያቸው ሲመለሱ የወሰዱትን ስልጠና ተግባራዊ በማድረግ ለሀገሪቱ ሰላምና ለህዝቦች አንድነት ትኩረት ሰጥተው መንቀሳቀስ እንዳለባቸውም ኮማንደር አዳና ቡሃ ያሳስበዋል።